سفي يمرت أقربوتوش سينورو يجبيا مرجع قاتن عندمي أمتا يزرفو بالمياوتش سيناقرو يدمتال كأمراج إسكشم ماش باللو يجبيا سنسلت مرزم يمرتوش واقع سياشاك بمايت يتلمدنا لنورو دنت مباباسم تجمعاري مكنيات يهونا متوال بهاسا كتما مرتن كفابريكا قد تتالشم ماشو بماقرب بتمتا تاني واقع برتسابو يميشم متبتن أمراج جبيا تملكتنال የእንቁላል ምርት ላይ ከጊዜ ወደ ጊዜ እየታየ ያለውን አግባብ ያልሆነ የዋጋ ጭማሪ ፋብሪካው ምርትን በገበያው በስፋት በማቅረብ ገበያውን እያረጋጋ ይገኛል። እኔ ያለው ምለው እዚህ ሲመጣ እንግዲህ ከሱቅ መንገዛ አንድ ፍሬ በ15 ብር ነው። እዚህ ሲመጣ አንድ ፍሬ ሳይቃት 10 ብር ከ50 ነው ያለችኝ። ይሄ ደግሞ 12 ፍሬ ነውና 145 አለች። ያው ሱን ከመንገዛ ይሄንን የፋብሪካው ምርቶችን በተመጣጣኝ ዋጋ ለገበያው ለሸማቾች ቅርብ በሆነ የመሸጫ ቦታ ማቅረብ በብረተሰቡ ተቀባይነት አግኝቷል። ነዋሪዎች ምርቱን በተመጣጣኝ ዋጋ በማግኘታቸው በገበያው ደስተኞች ናቸው። ማህበረሰቡ ቆንጆ አስተያየት ነው ያለው ስለዚህ በጣም ደስተኞች ናቸው። እኛ እዚህ እንደውም እዚህ በማምጣታችን ከትራንስፖርትም አንፃር ከዚህ ተነስተው እዛ ከዛ ርቀት ሄደው ከሚገዙ እዚህ መጣው ከትራንስፖርትም ከገንዘቡም አንፃር ከፍሬሽም ቁላል ከመሆኑም አንፃር በጣም ደስተኛ ሆኖ ነው የሚገዙን። እስካሁን ያየነ ያለነው የማህበረሰቡ ላይ ያየነ ያለነው ነገር በጣም ቆንጆ ነው። ደስ የሚይዘው ውስጡ 30 እንቁላል ነው። የእንቁላሉ ብር የ30 315 ነው። እቃው 30 ብር ነው። አንድ ላይ 345 ይሆናል። ይሄኛው ደግሞ ውስጡ የሚይዘው 12 ነው እና የእቃው ዋጋ ደግሞ 20 ብር ነው። አንድ ላይ ቶታል አድርገን 145 እንሸጣለን። አንድ እንቁላል አሁን ሌላ ሱቅ ሲታይ አንድ እንቁላል 14 13 ብር ነው። አሁን እኛ ጋር ንጹህ የሆነ እንቁላል ውስጡ እንደ ሀበሻው ብጫ ሆኖ አንድ እንቁላል 10 50 ብዛት ከሆነ ከመቶ በላይ ከሆነ አንድ እንቁላል 10 10 ብር ነው። ከመቶ በታች ከሆነ 10 20 15 እንደዛ ከመቶ በታች ከሆነ 10 10 50 እየሸጥን ነው ያለን። እንቁላል እናመርታለን ለማህበረሰቡ እናቀርባለን። ብዙ የካምፓኒ ወይ ደግሞ ከድርጅት የሚወጡ ምርቶች ብዙን ጊዜ ያከባቢው ማህበረሰብ አያገኛቸውም። የሚወጡት ወደ ውጪ ነው ወይ ደግሞ ለነጋዴ ነው የሚቀርቡት። ነገር ግን እዚህ ጋር ትልቅ ድርጅት አለ፣ ትልቅ ፋርም አለ። እዚህ ጋር ማህበረሰቡ ደግሞ ትልቅ ከተማ ነው ያለው፣ ሐዋሳ ትልቅ ከተማ ነው። ማህበረሰቡ የእንቁላል ፍላጎት አለው፣ ምግብ ነው፣ ቤዚክ ኒድ ነው። ስለዚህ ቀጥታ ከኛ ማግኘት አለበት የሚለውን አንድም ነጋዴ እጅ ምርት ሲገባ ዋጋ ጨምሮ ነው ለላላ አለ። በብዙ ሰንሰለት ሲመጣ የውድነቱ እየከፋ ይሄዳል። ነገር ግን እኛ ደግሞ እዚህ ጋር በሐዋሳ ከተማ ውስጥ ሆነን የሐዋሳ ከተማ እንቁላል መቸገር የለበትም። ስለዚህ በተመጣጣኝ ዋጋ እዚህ ቦታ ላይ ምርታችንን ይዘን እንድንወጣ የከተማ አስተዳደሩ የክልሉ መንግስት ድጋፍ ባደረጉልን መሰረት እዚህ ጋር ወጥተን በተመጣጣኝ ዋጋ እንቁላል እየሸጠን እንገኛለን። የኑሮ ውድነትን ለመቀነስ ምርቶችን በስፋት ከማቅረብ ባሻገር እንደ ቅዳሜና እሁድ ገበያ ባሉ አማራጮች ነዋሪዎች እንዲሸምቱ ማድረግ ውጤት እያስገኘ እንደሆነ እየተመለከትን ይገኛል። የፋብሪካ መሸጫ ስፍራዎችም በተመሳሳይ ህብረተሰቡን እያማረሩ ያሉ የዋጋ ጭማሪዎችን ለማረጋጋት መፍትሄ እየሆኑ እንደሆነ ለማየት ችለናል። በሌሎች ምርቶችም ፋብሪካዎች ተመሳሳይ ስራዎችን ቢያስፋፉ በገበያ ሰንሰለት መርዘም የሚያጋጥመውን የዋጋ ጭማሪ መቀነስ ይቻላል። ጠይቀውን አንዳንድ ቦታ 12 አንዳንድ ቦታ 13 እንደዛ ነው የሚሸጠውና እዚህ መጣው ምን ነው እስከዛሬ በመጣን ምናምን ነው የሚቆጩ ሙላሉና እዚህ ያለው ከሱቆቹ ከምኖቹ አንጻር ስታይ በጣም የወረደ ለማህበረሰቡ በጣም ተጠቃሚም የሆነበት አጋጣሚ ያለው አሪፍ ነው። እዚህ ትኖራላችሁ ሁሌ እያሉ እየጠየቁ እነርሱ ራሱ በጣም ምስጋና እያቀረቡ ነው ያለው። አሁን እንትን ኑሮ ራሱ እሳት ሆኖ ነው ያለው በዚህ ሰዓት ማለት ነው። አሁን ውድ የሆነ ውስጥ እኛ አሁን እርካሽ አድርገን እዚህም አለ እዛ የኛ ድሮ አሰር አሁን ወደ ሆስፒታል ጎን የሆነች እንትን አለ ኮንቲነር
السوق إني راسو كلنا الزاهدو مجزات شهر على الكوسوي زين ما هو إني زلاك من نونا على البرنو من ناس يبكونه كانوا ده كان سايحون بكانوا استراسو هون بدك يقص للا بوتاهدا تمام لسني أنا جرجز على لبته أتفش أمرنا متبكة مالت مثال يتماتن بالنصرة كساعة أربعة كهونة ملسة ما تلا جزا لبتل سامانيا نو ملو فدا بدام كبار نو هي مالت عند زينة نجار يتسفى فيها دي تلا أيو نجارات بهل ترام هونة بهل به تلا أيو لنا في اللاجوت الناس فتمو نجاروش لاي بتلا أي نجار بيدرك هي بتشعر لهم هي لا توصلك أنهم يهونن ليلا اللي من المجاباتشو نجار يمتاوق أتشو معناتن النزل نزيم بزرزرو سالجبا بيدرك በጣም ደስታ ሆነ አንችለው የህብረተሰቡ መላሽ በጣም አስደሳችና ቀና ነው እጅግም ደግሞ ሌሎች ክፍለ ከተሞችም ሌሎች ክፍለ ከተሞችን ተስፋፍተንም እንድንሰራ ጥያቄዎች እየቀረቡልን ነው በዛ መሰረትም በከተማው መስተዳደርም ድጋፍ ሌሎች ክፍለ ከተሞችም ላይ ለማስፋፋት ዝግጅት ላይ እንገኛለን በተጨማሪም ጎረቤት ከተሞች ትልልቅ ከተሞች ፍላጎታችንን የሚፈልጉ እንቁላል እነሱ ጋር እንድናመጣላቸው አቅርቦታችን እንድንሰጣቸው የሚፈልጉ እንደ ሻሸመኔ ከተማ እንደ ይርጋለም አይነ ከተማ ላይ ለማስፋፋት ዝግጅት ላይ ነው ያለነው ምርታችንን ለማቅረብ ሸማቹን በአቅራቢያው እንዲሸምት ያደረገ ያለው የእንቁላል ፋብሪካው አቅርቦቱን በማሳደግ በአመት እስከ 120 ሺህ እንቁላል የማምረት ዝግጅት ያደረገ ይገኛል በሐዋሳ ከተማና አከባቢው በፍላጎትና አቅርቦት መካከል ያለው ልዩነት በመሙላት ገበያውን ይበልጥ ለማረጋጋት አስተዋጽኦ ይኖረዋል።